ሰላም ጤና ይስጥልኝ የልክ ዩቲዩብ ቤተሰቦች እንደምንሰነበታችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እያልኩኝ ዛሬ በሌላ ቪዲዮ መጥቻለሁ። በቅድሚያ ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ በአክብሮት ትጋብዛችኋለሁ። ቤተሰቡ ናችሁ ደግሞ አስተያየት፣ ኮመንት፣ ሼር፣ ላይክ ለምታደርጉኝ ሁሌም ከልብ ምስጋናዬን እያቀረብኩኝ ዛሬ ወደምንሰራው ስራ እሄዳለሁ ማለት ነው። ዛሬ እንደዚህ እንደምታዩት የሚያምር ምግብ ይዤላችሁ መጥቻለሁ። ላሳያችሁ የፈለኩት የጥብሱን አጠባበስ እንዴት እንደጠበስኩት ነው ላሳይ የፈለኩትኝ። በቅድሚያ የምጠቀማቸውን ግብአቶች አሳያችኋለሁ። አብራችሁኝ ሁኑ። የከብት ስጋ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቁንዶ በርበሬና ጨው፣ ቅቤ፣ ብሮኮሊ፣ ቀይ ቃሪያ፣ ቢጫ ቃሪያ፣ አረንጓዴ ቃሪያ እንዲሁም ሮዝመሪ የጥብስ መጥበሻ የምንለውን ቅጠል እሱን ተጠቅሜ ነው የምጠብሰው ማለት ነው። አሁን ስጋዬን ከትፋለሁኝ። ስጋውን በዚህ መልኩ ከትፌዋለሁ። ብሮኮሊውን ለትንሽ ለደቂቃ ስቲም አገባዋለሁ። ሌላውን እስከማቁላላ ማለት ነው። ይሄ ይበቃኛል። ብሮኮሊው አሁን ስቲም አገባዋለሁ። ብሮኮሊው ትልቅ ስለሆነ እንደምታዩት ቆራርጬ ነው ያስገባውተኝ። አሁን ደግሞ ቃሪያዬን ከትፋለሁ ማለት ነው በምፈልገው መጠን። እናንተ ያው እንደምታዘጋጁት መጠን ይወስነዋል ማለት ነው። የስጋው ብዛትና ማነስ ይወስነዋል። በዚህ መልኩ ቃሪያውን ከትፌዋለሁ። እኔ በዚህ ስለሚመቸኝ ነው። እንግዲህ እናንተ ማድቀቅም ትችላላችሁ እንደ እንትናችሁ። ግን እንደዚህ ስናረገው ደግሞ ሞር ጎላ ብሎ ውበት ይሰጠናል ማለት ነው። አሁን ስጋዬን እየጠበስኩ ነው። በመጀመሪያ ስጋውን ስላጠብኩተኝ ውሃ ስለሚኖረው ብዬ በደረቁ ምንም ነገር አልጨምርበትም። ይኸው እንደ በዚህ መልኩ እየጠበስኩት ነው። አንዳንዴ ስጋ ስናጥበው ውሃ የማመንጨት ባህሪ ስለሚኖረው እኔ ብዙ ጊዜ ስጋ አጥቤ ነው የምሰራውና አሁን ውሃውን መጥጦልኛል። እንደዚህ ሽንኩርቴን ጨምሬያለሁ፣ ጨውም ቁንዶ በርበሬም ጨምሬያለሁኝ። አሁን ደግሞ ነጭ ሽንኩርት ጨምሬያለሁ።
አሁን ቅቤን እየጨመርኩ ነው። በዘይት መጥበስ እንችላለን ማለት ነው። ያው በፈለግነው አይነት ስለሆነ ነው። አሁን እሳቴን ቀንሳለሁ ማለት ነው። ሁሉም እንዳይበስልብኝ ቃሪያው እሳቴን ቀንሼ ብሮኮሊን እጨምራለሁ ማለት ነው። ራሱ በጣም ያምራል። እሳቴን አጠፋለሁ አሁን አወጣለሁ ማለት ነው። ያው በጣም ያምራል። በጣም ቆንጆ ነው። አሁን የስጋ መጥበሻዬን እጨምራለሁ። አሪፍ ነው። በጣም ቆንጆ ምግብ ነው። ያው በተለያየ ዘዴ እንሰራዋለን። እንግዲህ በጣም እንትኖችን እነዚህ ቃሪያዎችን ወይም ሌላም ነገር ጨመር አድርገን ደግሞ ስንሰራው ሞር የበለጠ ይስበናል። ስንበላውም ደስ እያለን እንበላዋለን እና በጣም አሪፍ ምግብ ነው። እንደምታዩት ያምራል። ያው እኔ እንግዲህ ከቤተሰቦቼ ጋር ልበላ እያቀራረብኩ ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ቤተሰቦቻችሁን ሰላም ያደርግላችሁ። የዛሬ አመት ደግሞ በሰላም ያድርሰን። አስተያየታችሁን ኮመንት ላይ ያስቀምጡልኝ። ላይክ ሼር ማድረጋችሁን እንዳትረሱ። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ በማድረግ የደወሏ ምልክት በመጫን ቤተሰብ እንድትሆኑኝ በአክብሮት በድጋሜ ጠይቃችኋለሁ። አንዳንድ ሰዎች የምትሰሪው ነገር አይደርሰንም ምናምን ይላሉና የደወሉን ምልክት ተጭነን ኦል የምትለዋን ካልነካ ነው ሊደርሰን አይችልም። የዛሬው ውሏችን እንግዲህ በዚህ አብቅተናል ማለት ነው። ስለነበረን ቆይታ በጣም ነው የማመሰግነው። ሰላማችሁ ይብዛልኝ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ሰላም ሁኑ። ባይ ባይ።